የኮንስትራክሽን ፕሮጀክቶችን በፍጥነትና በጥራት ለመስራት የሚያስችል አሰራር እንደሚዘረጋ የከተማ ልማትና ኮንስትራክሽን ሚኒስቴር ገለጸ። የሚኒስቴር መስሪያ ቤቱ ሰራተኞችና አመራሮች በፍጥነትና በጥራት ፕሮጀክቶችን የመስራት ምሳሌ ናቸው የተባሉትን የሸገርን ማስዋብ የአንድነትና የእንጦጦ ፓርክ ፕሮጀክቶችን ጎብኝተዋል። የጉብኝቱ ዓላማ ፕሮጀክቶቹ የተመሩበትን መንገድ፣ ጥቅም ላይ የዋሉ አሰራሮችንና ግብዓቶችን እንዲሁም አዳዲስ አሰራሮችን ለመመልከትና ልምድ ለመቅሰም ያለመ እንደሆነ ተገልጿል። ጉብኝቱ በሌላ በኩል በተለያየ ከተሞች የሚገኙ ተፈጥሮ ሀብቶችን ወደ መልካም እድል ለመቀየር የሚያስችል እንደሆነም የኮንስትራክሽንና የከተማ ልማት ሚኒስትሯ ኢንጂነር አይሻ መሐመድ ገልጸዋል። ሁሉም አመራር ፕሮጀክት ትንሽን ብትሆን ያለው አመራር ወጥቶ ፕሮጀክቱን እየተከታተለ እየደገፈ የጎደለ ነገር ካለ እያሟላ ከሰራ መሳካት እንደሚችሉ እና የእኛ ሚኒስቴር መስሪያ ቤት ባለሙያዎች ደግሞ በርካታ ባለሙያዎች ያሉበት መስሪያ ቤት ነው እና መስሪያ ቤቱ ውስጥ ያሉ ሰራተኞችና አመራሮች እንዲነሳሱ እንዲነቃቁና ሞቲቬትድ እንዲሆኑ ስራቸውን በአግባቡ እንዲሰሩ ለማስቻል የተዘጋጀ ፕሮግራም ነው። ሌላኛው ደግሞ ከተማ ልማት ፓርቱ ደግሞ ከተሞች ከዚህ ልምድ ወስደው የሁሉም ከተሞች ከንቲባዎች እዚህ እየመጡ ይሄን አይተው እንዲህ አይነት ትላልቅ ነገር ማሰብ እንዲችሉ አስተሳሰባችን ማስፋት እንዳለብን ብዙ ያልተሟጠጠ አቅም እንዳለን ለማሳየትና አመራሩ ደግሞ በዛ እንደዛ አይነት አመራር እንዲሰጥ መነቃቃት እንዲፈጠር ለማድረግ ነው። መሰል ፕሮጀክቶችን በሀገር አቀፍ ደረጃ ለማስፋፋትና በፍጥነትና በጥራት ለማጠናቀቅ የሚያስችል አሰራር እንደሚዘረጋም ሚኒስትሯ ገልጸዋል። አንደኛ የስራዎቻችንን ብቃትን መሰረት ባደረገ መንገድ ለመስራት እንሞክራለን። በርካታ ማነቆ የሆኑ የአሰራር ስርዓቶቻችንን እናስተካክላለን። በአስር አመቱ እቅዳችን በርካታ የአሰራር ስርዓቶቻችን እንደሚስተካከሉ ታሳቢ አድርገናልና ለብልጽግና ምቹ የሆነ ኮንስትራክሽን ኢንዱስትሪ ኢትዮጵያ ውስጥ መፈጠር አለበት። ኮንስትራክሽን ኢንዱስትሪው ምቹ ባልሆነበት እነዚህ አይነት ስራዎችን መስራት አይቻልም። በጉብኝቱ ሪፖርተራችን ዮሞጎስን ያነጋገራቸው አመራሮቹና ሰራተኞች ፕሮጀክቶቹ የኢትዮጵያን አቅም ያሳዩ ናቸው ብለዋል። በእኔ እድሜ ያላየኋቸው ብዙ ነገሮች አይቻለሁ። ወደፊት ከተወሰነ ጊዜ በኋላ ኢትዮጵያ ምን ልትሆን እንደምችል የሚያሳይ ነገር ለመገንዘብ ችያለሁ። ፕሮጀክቶች በእኛ ሀገር ከአቅሙም የተነሳ ከሙያውም ከሰው ኃይሉም የተነሳ ብዙ ጊዜ ይዘገያሉ፣ ብዙ ወጪ ይጠይቃሉ፣ በተባለ ጊዜ አያልቁም። ይሄ ፕሮጀክት ስናየው በተባለ ጊዜ ውስጥ በስድስት ወር ጊዜ ውስጥ ተሰርቶ ይሄ ደረጃ መድረሱ ትልቅ ደረጃ መድረሳችንና በውስጥ በአገር ውስጥ አቅም መገንባት መቻላችን የሚያሳይ ነገር አለው። እኔ ዛሬ በጣም ደስ ብሎኛል። ፕሮጀክቶቹ ከዚህ በፊት ውጭ እየተሄደ የውጭ ሁኔታዎችን ስናደንቅ የነበረበት ሁኔታ ነው። ነገር ግን እነኛ ውጭ የምናደንቃቸው ነገሮች በሀገራችን በራሳቸው ንብረት የሚቻል መሆኑን ነው ከዚህ የተረዳሁት። ማለት ይሄ ፕሮጀክት እኔ ሁሉም ኢትዮጵያ ውስጥ ያሉ ፕሮጀክቶች እንመራለን የሚሉ አካላት በሙሉ ቢያዙ ደስ ይለኛል። ምክንያቱም ፕሮጀክቶች የሚጓተቱት በራሱ በስንፍና ሌላ ምን ምክንያት የለውም። በደንብ ከተከታተልከው፣ በደንብ ኦርጋናይዝድ ካረከው፣ ፕላንድ ካረከው፣ መጀመሪያው ቀድሞውኑ መች ምን እንደሚሰራ በደንብ ካወቅከው በቀላሉ ያልቃል።